ቅዳሜ ሰኔ 15 ቀን 2011 ዓ.ም ተመረተ በኢንተርኮንቲኔንታል ሆቴል በፌደራል ጠቅላይ አቃቤ ሕግ ስር የተቋቋመው የመገናኛ ብዙሃን አጥኚ ቡድን የመገናኛ ብዙሃን ረቂቅ ሕግን ለውይይት አቅርቦ ነበር። በመድረኩ ላይ ረቂቅ ሕጉ በሁለት ክፍል ቀርቦ ሰፋ ያለ ውይይት ተካሂዶበታል። የመገናኛ ብዙሃን አዲሱ ረቂቅ አዋጅ አሁን በስራ ላይ ያለውን የመገናኛ ብዙሃን የመረጃ ነጻነት ሕግ በከፊል የብሮድካስት አዋጅን ሙሉ በሙሉ የሚሽር ነው። ረቂቅ አዋጁ አሁን በስራ ላይ ያለውን የብሮድካስት ባለስልጣን በማፍረስ አዲስ የመገናኛ ብዙሃን ባለስልጣን እንዲቋቋም የሚደነግግ ሲሆን ባለስልጣኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንዲሆን ማድረጉ በአዎንታ ታይቷል። የባለስልጣኑ የበላይ ቦርድ አባላት ሹመት በሕዝብ ቀጥተኛ ተሳትፎ እንዲከናወን በረቂቅ ሕጉ መቀመጡ እንዲሁ በአዎንታ የሚነሳ ጉዳይ ሆኗል። በረቂቅ አዋጁ ስም ማጥፋት ወንጀል የነበረውን ወደ ፍትሐ ብሔር መለወጡ በርካታ የሙያውን ሰዎች ያስደሰተ እርምጃ ነው ማለት ይቻላል። ይህም ሆኖ ረቂቅ ሕጉ እስካሁን አወዛጋቢ የሆነውን በስራ ላይ የሚገኘውን የመገናኛ ብዙሃን የመረጃ ነጻነት አዋጅ ቁጥር 590 ህዝባር 2000 በተለይ ክፍል 3 በአዲሱ አዋጅ እንዲቀጥል ማድረጉ ቅሬታ አቀርቦበታል። የአዋጁ ክፍል 3 መረጃ ክልከላ የበዛበትና ለህዝብ ግንኙነት ኃላፊዎች የበዛ ስልጣን የሚሰጥበት የመገናኛ ብዙሃንና የሌሎች መረጃ ፈላጊዎችን ለአይቶ ማስተናገድ የማይችል በመሆኑ በአዲሱ አዋጅ ይቀጥል መባሉ የአዋጁን አስፈላጊነት ጭምር ጥያቄ ምልክት ላይ የሚጥለው ስለመሆኑ ተነስቷል። በተጨማሪም ረቂቅ አዋጁ የማህበራዊ ሚዲያን የማያቀፍ መሆኑም ለምን የሚል ጥያቄን አስነስቷል። የመገናኛ ብዙሃን ረቂቅ አዋጅን ዝርዝር ጉዳዮች አስመልክቶ በተሳታፊዎች በርካታ ጉዳዮች ተነስተዋል። ድሬቲዩ ሚዲያም ከተሳታፊዎች የተነሱትን ሐሳቦችና ከመድረኩ የተሰጡትን ምላሾች በከፊል ያስቃኛቸዋልና በጥሞና ይከታተሉት። ምዝገባ አስፈላጊ ነው። ሌላው የዲጂታልና ኦንላይን ሚዲያ ማን የሚመዘገበው ማን ፈቃድ የሚሰጠው ግልጽ ነው። በአሁኑ ጊዜ ኢትዮጵያ ውስጥ አንዱ ያለው ችግር ይህንን የሚመዘግብ እና ፈቃድ የሚሰጥ አካል ስለሌለ ችግር እንዳለ አውቃለሁ። ስለዚህ ይቀመጥ ሆኖ የዜና አገልግሎት አንድ ቦታ ብቻ ነው የተጠቀሰው፣ ሌላ ቦታ ምንም ነገር የለም። ሬዲዮ፣ ቴሌቪዥን፣ ዜና አገልግሎት፣ ጋዜጣ ያለ መጽሔት የለ። እንደዚህ አይነት ነገሮች ኢትዮጵያ ውስጥ ነው መጽሔት በሰፊው አሁን ሲወጡ እናያለን ገበያለ። ስለዚህ እንደነዚህ አይነት ሌላው አንቀጽ 76 ላይ በማስታወቂያ ሕግ መሰረት ማስታወቂያ ይቆጣጠራል ባለስልጣኑ። ግን ቅድም ሰለሞን እንዳለው የመንግስት ማስታወቂያዎች ፍትሐዊ አጥፋ አሁን የኢትዮጵያ ሚዲያ አንዱ ነው ትልቁ ችግር ፍትሐዊ የሆነ የመንግስት በጀት ላይ የሚወጡ ማስታወቂያዎች አሉ። ፍትሐዊ የሆነ ግን ክፍፍል ሳውቀስ ስለዚህ ይህንን የፍትሐዊ ክፍፍል ጉዳይ ባለስልጣን መቆጣጠር መቻል ሊኖርበት በፌደራል ደረጃ በክልል ደረጃ በብዙ ሀገሮች በክልል ያሉ ሚዲያዎች እንደዚሁ የማስታወቂያ ክፍፍል ይሰጣቸዋል ከመንግስት በጀት ማስታወቂያ። ስለዚህ ከፌደራልም ከክልል ሼሩን ያህል ፈቃድ አሰጣጥ ላይ
ማማከቻ ለማድረግ ጠቃሚ መስሎ ሲታዩ ህዝባዊ አስተያየት የሚሰጥበት መድረክ ይፈጥራል ይላል። ግን እኔ መካለት አለበት ብለው ነፃ የሆነ ቦርድ ምክንያቱም በቃል አሰራር ላይ ጉባ አንዱ ያለው ችግር ምክንያቱም በምታወቅ የቢዩቲ ፕሮቴስ የሚባለው ኮንቴንት ላይ የተመሰረተ የፍቃድ አሰራር ገንዘብ ላይ ብቻ ሳይሆን ኮንቴንት ላይ ይዘት ላይ የተመሰረተ መሆኑ ስላለበት አንድ ነፃ የሆነ ቦርድ ተቋቁሞ ያንን የሚገባበት እንዲፈጥር ባለስልጣኑ ፍቅር ቢሰጠው ኃላፊነት ቢሰጠው ይመስል ሌላው ፈቃድ የማይሰጣቸው ይልና የሃይማኖት ድርጅቶችን የፖለቲካ ድርጅቶችን ያስገባል። የሃይማኖት ድርጅቶች በአሁኑ ጊዜ ወደ ሀያ በላይ የሆኑ ሚዲያዎች ስለዚህ እነዚህ ከለከል አከለከል ምንም ጥቅም የለውም። እንደውም የበለጠ የሚዲያውን የአገሪቷን አክብሮ እንዲሰሩ ፈቃድ የሚሻል ይመስለኛል። የፖለቲካ ድርጅቶች ሊገባኛል እንግዲህ ካለው የፖለቲካ ተሳፋያ ሊሰሩ ይቻሉ ከሚል ሊሆን ይችላል። ግን ፐብሊክ ኢንተረስት ይዘው ከመጡ ስሌት ነው የሚሰራበት የሚለው ላይ ፖለቲካ ድርጅቶች ሚዲያ ማቋቁሞ ሲንቀሳቀሱ እናውቃለን እና ይሄ እንዴት ይታያል የሚለው ቢመስጡ ይመስላል። የኢንቨስትመንት ነው ኢንቨስትመንት እና ለምንድን ነው የውጭ ሀገር ዜጋ መጥቶ እንደሌላው የኢንቨስትመንት ተቋም ዶላሩ ገንዘቡን ይዞ መጥቶ አገሪቱ ላይ እንዲያፈስ የማይደረገው? ለምንድን ነው ሁልጊዜ ከልካይ የምንሆነው? እቃው፣ ሬዲዮኑ፣ ቴሌቪዥኑ ምኑ ከዛው ከውጭ ሀገር እየመጣ መጥተው እንዳይሰሩ የምናደርግበት ምክንያት ስላልገባ ነው። ጊዜ ብዙ የቴክኖሎጂ ሽግግርም የእውቀት ሽግግርም ሊኖር የሚችለው ምህዳራችንን ስናሰፋ ትውልደ ኢትዮጵያውያን ስለሆኑ ሳይሆን እንደ ኢንቨስትመንት የግል ብሮድካስተሮች የንግድ ተቋም ተብለው ነው የተመዘገቡት። ንግድ እስከሆነ ድረስ በሰፊው መምጣት አለበት ብዬ አስባለሁ እና ይህም እንዴት ታዩታላችሁ አሁንም የሚል ነው። ሌላው መኩሪያ ያነሳው ከዚህ ከፖለቲካ ፓርቲዎች እና ከሃይማኖት ተቋማት በተጨማሪ የብሔር ተኮር የሆኑ ሚዲያዎች እነሱስ እንዴት ነው የሚታዩት? አሁን ሀገሪቱ ውስጥ ባለው ችግር አኳያ እንደኔ የሃይማኖት ተቋማት ከዚህ ቀደምም በቀዳማዊ ኃይለ ሥላሴ ዘመነ መንግስትም ነበሩ፣ በስርዓት ሲሰሩ ነበር እና ህግ ስርዓት ሊበጅ ይገባል እንጂ እንዲሁ ክልከላው የሚያዋጣ ስላልመሰለኝ ነው። ሌላው የመንግስት በመንግስት በክልሎች የሚቋቋሙትስ ሚዲያዎች እነሱን እንዴት ነው ፈቃድ የሚሰጠው የሚለው እነዚህን ሶስቱን ጥያቄዎች ለመጠየቅ ነው። አመሰግናለሁ። ሽግግር ላይ አሁን በዛ ላይ ያሚመለያና ድንጋጌዎች በዛ ላይ ይቆያሉ ነው ሚሆ ካልሆነ ግን ያኛው አሁን ሲወጣ ሙሉ በሙሉ ይሻል ነው እና አላማው የአዋጅ ቁጥር 59 ሙሉ በሙሉ መሻር ነው ሚለው አነሳስ ወይ የተባለ ያለው እና ኮንፎርሞስ ተላቆ በቅርቡ ለእናንተ ለመልሶ አዲሱ የመለያና አባል ነው ይቀርባል። ዲያስፖራን በተመለከተና የውጭ ዜጋን በተመለከተ ዲያስፖራና የውጭ ዜጋ ዲስትሪክሽን መገናኛ ብዙሃን ላይ በየትኛውም አላማ ለበለ ሌለም እኛም ያነዋሪ ፍላጎት የለም። ዲያስፖራን የሚመለከት ዲያስፖራ አዋጅ ወይ የመንግስት አዋጅ በሌሎች ጎች ተገለጸ ነው። ነገር ግን የዜጋንና የማንኛውም ሰው በተመለከተ አይ ገብሱ ድጋሚና ማንበብ ያስፈል ገብሱ አመሳሰ ላይ ዲስትሪክሽን ስፈጠር ነገር ግን የዜጎች ዋነኛ ጉዳይ የሆነው ይሄ ኢንቨስትመንት
ሌሎች ባለሀብቶችን የተገደበ አስተዋጽኦ ይሆናል። ዲያስፖራዎቹ መቶ መቶ የኢትዮጵያ ይወሰዱ እንዴት ከሆነ በሌላ ማዕቀፍ ውስጥ የሚወሰድ አሁን ቢሆን በኢንቨስትመንት ላይ በአዲሱ ኢንቨስትመንት ላይ ትንደ የተደረገበት ወይም ይህ የተደረገበት ያለ ስለሆነ እሱን ይታል። አንድ ሌላ ግን ማንስማማው ለሁሉም ሚናም ስነጋገር ወይም ደግሞ ግሎባል ማዕቀፍ የሚያሳየው መገናኛ ብዙሃን ለማንኛውም ኢንቨስትመንት ኢንቨስትመንት ነው የሚል አቋም ያለዋል። የመገናኛ ብዙሃን ኢንቨስትመንት የስፔሻል ኢንቨስትመንት ሆኔ የተደረሰ ያለበት በጣም በጥንቃቄ ሬግሌት የሚደረግ ነው እንጂ ለማንኛውም ሸቀጥ ለትርፍና ለተለያዩ ጉዳዮች ውስጥ ክፍት መሆን የለበት ነው የሚለው ትልልቅ ዓለም አቀፍ ኦርጋናይዜሽን ብቻ ሳይሆን ቤስት ፕራክቲስ ያላቸው ሀገራት ወይም ኖረት ሌሉ አጠቃላይ ላይ ነው የመገናኛ ብዙሃን ለማንኛውም ኢንቨስትመንት ጋይድላይን ለዛ ነው የኦነርሺፕ ጉዳዮች ወይም ደግሞ የባለቤትነት ገደቦችን በኢንቨስትመንት ህግ ወይም በኮምፒቲሽን ህግ ውስጥ ከማካት ይልቅ የመገናኛ ብዙሃን ድንጋጌዎቻቸው ለህጎቻቸው ለሚያካቱት የተመባል እንባዩ በተቻለ የፋይናንሽን ድረስ ያለበቱ አይና ግልጽ ነው። ስለዚህ መገናኛ ብዙሃን ግ የሚወለደው ለዋና ሳስጣሚ ነው የሚል እይታ አይደለም። እንደዛ ነው የሚሄድበት ከመገናኛ ብዙሃን የፋይናንሽን ድረስ የሌለው ልክም ባለ ሲገሩያ ለዛ የሚመጠ ባለሙያ ደሱ ይታል የግድ ባለሀብቱ ወቅላይ ነው የተባሉ ጉዳዮችን ለማሻሻል ተደርጓል። አንዱ
የመገናኛ ብዙሃን ምንጮቻቸውን በተለይ ጋዜጠኞች ያናገሩትን ምንጭ ለመግለጽ የሀገር ጥበቃ የተከፈተ ነበረው። በዋነኛነት ወደር ጉዳይ የተከፈተ ቢሆንም በመገናኛ ብዙሃኑ ያልነበረ ነገር ግን የሚያስፈልግ በመሆኑ በእንግልት አይደስበት ወይም ስስ አይዳረግ በገንዘብ ጣት ብቻ የሚታለፍ አላትነት መውበት ነገር ግን ምንጮች ቢሆን እንዲገልጽ የሚጠይቀው በፍርድ ቤት ሆኖ ፍርድ ቤት ያሟላቸው የሚገቡ እዚህ በድንጋጌዎች ላይ በግልጽ የተቀመጠው ሁኔታዎች ከወንጀል መከላከያ አንጻር ወይም ደግሞ የሀገር የብሔራዊ አደጋን ያንን አደጋ ግን ዝም ብሎ ሰፋ ባለ ትርጉም ሁሉን ነገሮች የሚጀምርበት ሳይሆን ግልጽ እና ርዕሰ አደጋን የሚያስከትል ሲሆንና ያን ለመፈጸም ሌላ አማራጭ የሌለ የሆነ ብቻ ግብትን ክራይቴሪያዎች ኮግኒቲቭ ክራይቴሪያዎች ተቀምጠው በእነዚህ ብቻ ይገደላል። እሱን ቢሆን ግን አልፈልግም ካለ ፍትህን በማስተባበር ወይ ከባድ ወንጀል እንዲደርስበት ሳይሆን የፍርድ ቤት ትዕዛዝን አለማክበር የገንዘብ ቅጣት ብቻ ሊኖረው በሚል የተቀመጠ ድንጋጌ አስቀምጧል። የልማትና መልስ የመስጠት መብት አስቀድሞ በነበረው ዋና ላይ የነበረ ቢሆንም የግልጽነት ችግር የነበረባቸው እና በአንዳንድ ጉዳዮች ላይ ደግሞ ተጨማሪ ድንጋጌዎች ይዞ በምን መንገድ እርማት ይሰጣል፣ መልስ ይሰጣል፣ ይህን ለልማትና መልስ ለተገባ አላማ የሚወጡ ሰዎችስ ምን ይሆናሉ፣ ማነው ውሳኔውን የሚወስነው፣ ቤቱን ጉዳዮች ያካተተ ድንጋጌ ይዟል። የዚህ ቅድም ማግኘት ጠይቀ የሞከረው ማናዘጋጅ የመሾ ቱራ ማለት የማሳወቂያ ይህ ነው። ለእኛ ኮንቴክስት በባለቤቶችና በኢንፎሪያቸው ስልጅ ባላቸው ወንዶች መካከል ዲስቲንክሽኑን መጠበቅ በአንዳንድ ወገኖች ማሻሻያ ይደረግበት የሚባል ቢሆንም ቢያንስ ቢያንስ ባለቤት ይተርሆ ያናለት መሸከም ይችላል የሚለው ከዚህ ቀደም የነበረውን አወዛጋቢ ጉዳይ በማንሳት ነገር ግን የኤዲቶሪያል ወይም የዋና አዘጋጅነት ኃላፊነት የተወሰደው ሰው ጥበቃ ሚሰጥ ስለሆነ እሱን እንዳለ ሜንቴን ለማድረግ ነው የተወሰነው። ጋዜጠኛ የሚሰጡ ፕሮግራም ለጾሚያ የገዛ ፈላጅ ስርዓቶችን ማዘጋጀ እንዲሁም የፕሮግራት ባለቃሎች በተለያዩ ፕሮግራሞቻቸው ላይ እና አይነት ሌላ ኃላፊነት ይኖርባቸዋል። በዋናነት የፕሮግራት ባለቃት ወይም መገናኛ ብዙሃን ምን አይነት እንግዲህ ከዚህ በፊት በእንግሊዝኛና አማርኛ መካከል ገቨርንመንት ኮንትሮል፣ ስቴት ኮንትሮል፣ ፓብሊክ ገቨርንመንት ሚዲያ ዲስቲንክሽኖች በተለያዩ ህጎቻችን የተለያየ ተረጓጉ የነበሩ ኮሚሽን በሚፈጡ እንደነበር ይታወቃል። ወጥ በሆነ መንገድ የመንግስት ሚዲያ የሚባል ነገር የለም፣ ቢኖረው የህዝብ ሚዲያ ነው የሚለው ነገር መንግስት ያገብቷልና ስለዚህ የህዝብ ሚዲያ ስለሆነለት መንግስት የሚፈልገው ጉዳይ የሚያሰኑበት ሳይሆን የህዝብ የተለያዩ ድምፆች የሚያሰማ እሱ የሚያገለግል ሚዲያ መሆን አለበት። ከዚህ አንጻር ይህ መመሪያ መብቶቹ ይህ ነገሮች ሽፋን ሊሰጥ ይገባል በሚል ነገር ተገባል። የንግድ ብሮድካስት አገልግሎት ባለፈቃዶችም ነጻነታቸው ደግሞ በራሳቸው የሚንቀሳቀሱና የስቴት ፈንድን የማይጠቀሙ ስለሆኑ የተለየ ድንጋጌዎችን የመያዙ ያህል በተመሳሳይ ደግሞ ፓብሊክ ኤለመንት ያላቸው ፕሮግራሞች የማስተናገድ ግዴታዎች ተጭኖባቸዋል። የምርጫ ሰዓት ላይ በተወሰነ ደረጃ ነፃ የሰዓት መመደብ ሊኖርባቸዋል። ቦታው ቀመሩ የተዘጋጀ ስለሆነ ቀመሩ እንደወጣ በሱ መሰረት እነሱ ቢሆን የተወሰነ አገልግሎት መስጠት መቻል አለባቸው። የማህበረሰብ ብሮድካስት አገልግሎት ምን አይነት አገልግሎት ወርዱ የሚሉትና የመሳሰሉትን ተቀምጠው እነሱ ነገሮች ለማሻሻል ተሞከረው። ክፍል አምስት እስከ አስር ድረስ እንግዲህ የግዘት ና የተለያዩና እንዲሁም ደግሞ ስነ ስርዓታዊ ጉዳዮች ናቸው። እሱን ስለመረጃ ነው። እነዚህ ከህግ ውስጥ ከማስገባት የሚዘነቶች ይሰረሻል። ያው መሰረታዊ ነገሮቹ ቤዛሊ በህግ ይደርሳለ። ስለዚህ አድማጭና ተመልካች ከጉዳት ለመከላከል ኮሎኒክ ድረስ ተመካሪዎች አድማጮች ከሚያሳሱ ማስታወቂያዎች አተገቢ ድሮች ለመጠበቅ ስለ ዓለም አቀፍ ሳራ ነው።
የመቱ ፓርቲ ፕሬዝደንት ነው። ይሄ የራሱ በተመለከተ ሁኔታ ላይ የራሱ ምስነት ክፍ በላያችን ነው። እንዴት ነው? አመሰግናለሁ። ሳባላለው የባለማያ ሳባዙ አንድነት ሀሳቦች ለማንሳት ነው። እነዚህ ሀሳቦች ከማንሳት በፊት ምናልባት ይህ ዋና መንጎ ያለበት መሰረታዊ ነጥብ ነፃነት የመናገር መብት ለማስጠበቅ ሁላችንም እዚህ ሰብሰብ ያለ ነውና ይህንን የሚዲያ ዲስሽን ለማውጣት እንደዚህ ይጠራችሁ በጣም ከፍተኛ ጥረት ያደረጋችሁ ይገባናልና በተለይ ደግሞ የሚዲያ ግንፋስ የሚባሉት በማውጣት መሳፋ ሞከራቸው ላመሰራ በተለይ ከኢንፋርሜሽን ጋር የተያያዘው ስማፋ ጋር የተያያዘው ላመሰራ ሀሳብ ስራ ዋና አዋጁ የሚተችበት ማመከር ዋና ሀሳብ ይሆና ይህና ሽግር ማድረግ ነው። ከዛ በዘለለ እንግዲህ የዲሞክራሲ መገለጫ የትችት ነጻነት ነው። ስለዚህ ሚዲያዎች የሚያስፈልጉት የትችት ነጻነት ለማምጣት ሌላ ምን ማድረግ ናቸው? ህግ ትምህርት ቤት ስንማር የመብቶች ሁላ ባፎይልናት የነጻነት ናት ነው። ስለዚህ ይህ ከሆነ እነዚህ ሁለት የማነሳቸው ነጥቦች በዚህ ላይ ይሰራሉ ያደርጋል። አንደኛው ሀሳቤ የዚህ የብሮድካስት አውቶሪቲው ያለው ስልጣን ምን ማገዛ ነው? ያሁን ማለት የቀድሞ አዋጅ ላይ የተቀመጡ ሀሳቦች ናቸው። አሁን ድረት የተቀመጡ ያሉት እና እንደ እኔ ፐርሰፕሽን የብሮድካስት አውቶሪቲው አንዳንድ ሀገሮች ላይ በጣም ኢንዲፔንደንት ብሮድካስት አውቶሪቲ ያለባቸው ሀገሮች አሉ። ለምሳሌ አሜሪካ ከ1934 ጀምሮ የምትጠቀምበት የፌደራል ኮሚኒኬሽን ኮሚሽን የሚባል ተቋም አለ። ይህ ተቋም በጣም ኢንዲፔንደንት ባሪ ነው። አምስት ሰዎች ያሉበት ተቋማቱ የሚዲያ ተቋማት ምንም እንኳን ሬጅስትሬሽን ሪኳርመንት ቢኖሩ እንኳን እነሱ ግን እንደ ትልቅ ተቋም ሬበት ያደርጓቸው ለምን ቅድም ያልኳቸው ሁለት ኢሴንሶች ስላሉ ነፃነትን የሚያህል ትልቅ ነገር የለም። ቅድም መሀል ላይ ያለው ሶማሊያ ያሱት ወንድሜ ሲናገር እንዳለው አንቀጽ 29 የዲሞክራሲ ራይት ከሰባዊ መብቶች ደግሞ ትልቁ አባት ወይም እናት መናገር ነጻነት መናገር ነጻነት ከሌለ ምንም ምን የለም። ስለዚህ እንደውም ቀጣያስኝ ካርኮ የተደረገው ከአስያ ከአለም አቀፍ የሰባዊ መብት እና የፖለቲካ ካኪራ ስምምነት ነው። ሙሉ በሙሉ ወረባ ተርኮ የመጣውና በእሱ አሰራር ሰማ። ስለዚህ የመሳ ምንድን ነው ኦቶሪቲ አሁንም ሬጉሌት ሲያደርግ ምናልባት የናመገን ኤክስፒሪየንስ ስ በጣም ኢንዲፔንደንት ሆና ሬጉሌቲ ስራ የዛንን ስትሪንጀንት ፕሮሲጀር ስራ ማለት እስከመሰረትም ደርስ ባይደርስ ሊደስታል እዛ አይነት ነፃነቶችን መልቀቅ ስላለ፣ ሁለተኛ ሀሳብ ከዚሁ ጋር ሆኖ የቦርድ ሜምበርስ የሚመረጡበት አግባብ እኒያ ትንጭ ነ ቅድም እዛ ጋር ወደ ሲናገር ለነበረው የላሶ ፕሬዝዳንት ለስ ወካሽ ምክር ቤት ተቀኝነት መደረጉ ስርዓት ጠቅላይ ሚኒስትሩ ሄድ ኦፍ ኤክስኪዩቲቭ ኦርጋን እሱ የእነዚህ የቦርድ ሜምበርስ ሪፕሬዘንት የሚያደርግበት አግባብ ተገለጠ። ህገ መንግስቱ ላይ ብዙ ጊዜ የምንከራከርበት ዋና ማሳያ የሰራዊት ኮሚሽን የአምበሊስመን ተቋማት ከዛ ማለት የፍርድ ቤት ፕሬዚዳንቶች እናንተ ፕሬዚዳንቶች ጠቅላይ ሚኒስትሩ የሚሾሩበት አግባብ ተገኘ አይደለም። ምክንያቱም የእኛ ዲሞክራሲ ይሰራጫል ማለት ነው እና ጠቅላይ ሚኒስትሩ በፈለገበት አግባብ ሰው ተምዞ የፈለገው ነገር ማድረግ የሚችልበት ተንደስ አለ። ይህ አግባብ ነው ወይ? ጠቅላይ ሚኒስትሩ በአጠቃላይ ቢዝነስ ማማት ሊማስ ያለ ኤክስፒሪየንስ አሜሪካን ማነሳበት ቤዝ ምክንያት አክቹዋሊ ከሚዲያ ፍሪደም ጋር የተሻለ ኤክስፒሪየንስ ስፖይል ያላ ቤት ማስ ሲስ ፍረስ አመንድመንት ጀምሮ ከአሜሪካ መንግስት
ስለ ሚዲያ ነፃነት ባላል ኮንግረስ ሁሉም አይነት ህግ ያወጣል የሚያስፈልጋል እና የአሜሪካ ኤክስፒሪየንስ ናቸው በዛ አሜሪካ ኤክስፒሪየንስ ምናልባት የዚህ የኤፍሲ የሚባለው ፕሬዚደንት የሚሾመው የአሜሪካ ፕሬዚደንት ነው። ሞሮፍ እነሱ በጣም ኢንስቲቱሽናሊ ቢሹል ስላደረጉ ተቋሞቻቸው በጣም ስትሮንግና የሚያሳምነው ጠቅላይ ሚኒስትሩ ኤክስፔሪሽኑ ያነሳ ደስተኛ ጠቅላይ ሚኒስትሩ ኤክስፒ ፕሮግራም ላይ ተቃለ እዚህ ጉዳይ ላይ ባይገባ ምክንያቱም ቤዚክ ኤለመንት በሚዲያና በጋሮነት መካከል ልዩነት በፈጠረበት ሚዲያዎች ፓብሊክ ኮንፊደንስ ጋር ይሄዳል የሚል ሀሳብ አመሰግናለሁ። ሌላ የማስታወቂያ አጠቃቀሙ የመንግስት በጀት እና ራሱ ደግሞ የሚያመነጭበት መንገድ እነዚህ እነዚህ እንዲታሱ የሚያሰሉ ሚወሰ የህዝብ ሚዲያ ለማሰብ በዚህ ላይ ትንሽ ትኩረት አንድ አንቀጽ ነገር ሊኖረው ሌላው የህግ ጎብናስ ባለምካር እንዲህ ማረጅ ነው የሚወሰ እዛ ላይ ሌላ መጨመር ያለበት ብዬ የማስበው እንግዲህ ዛሬ ሚዲያዎች ተስተዋል ግን የፕሮግራም ዘዴ ተመሳሳይ ስለዚህ የፕሮግራም ዳይቨርሲቲ እንዲኖር ምናልባት እስከ 15% ይዘን ፕሮዲውሰሮች ወይም ሲንዲኬትስ የሚባሉት ወይም ደግሞ ፍሪላንሰሮች የሚያመነጩት ኮንቴንት ቢኖር ጥሩ ይመስላል። እነ ለእነሱ መብት ሰጠ ፕሮዲውሰሮች ወይም ፍሪላንሰሮች ወይም እንደዚህ የሚባሉ ይዘቱ ላይ የሆነ ለውጥ ሊያመጡ ስለዚህ ቢያንስ 15% ይዘት ያለውን ነገር እንዲያመነጩ የሚል ነገር ሊገባባቸው ይመስለኛል። አንቀጽ 5 ላይ ስለ ሀገራዊና ክልላዊ የብሮድካስት አገልግሎት የሚለው ላይ እንደምታውቁት አሁን የፌዴራልና የክልል ብሮድካስት በጣም የተራራቁ ሁሉ በየራሱ የራሱ ፕሮግራም አንዱ አንዱ የማዳመጥበት ምናልባት ሌላ ውስጥ ያለን እስከሚመስል ድረስ ያለን። ስለዚህ በፌዴራል የክልል ሚዲያዎች ከክልል ሚዲያዎች ጋር የፕሮግራም ኮላቦሬሽን እንዲኖር መኖራል። ይሄ ከሌለ ሁሉም ሰው በየፊኛው የሚሮጥ ይሆንና አጠቃላይ የሀገሪቷን የሚዲያ ዝግጅት ወይም ሂደት የተዛባ ሊሆን ስለሚችል ይሄም አንድ ጉዳይ ቢታይ ጥሩ ይመስላል። ማንኛውም ሸገር መታየት አለበት ወይስ የሚዲያ ቁራቶች ምናልባት ከህዝብ የማወቅ መብት ጋር ተያይዞ ካለው ትልቅ አንኳር ጉዳይ ጋር የተያያዘ የሚለውን ነገር አያይዤ ማንሳት ፈልጋለሁ እና ያ ምንድነው አሁን እየወጡ ያሉት አሁን የፕሬስ አዋጁን ዚጋ እያየ ነው በተጓዳይ የመረጃ ነፃነት መብቱን ማዋዳ ማለቶ በፊት አብሮ የነበረውን አነጥሮ እየታየ ነው። አሁን በሌላኛው መልኩ ደግሞ የጥላቻ ንግግርና የሐሰተኛ መረጃ የተመለከተ ነገር አለ። እኔ እንደው ምን ያህል አንዳቸው ከሌላቸው በተናበበ መልኩ እየታዩ ነው የሚለው ራሱ ውስጥ ጥያቄ ስላለ ምክንያቱም በተለይ ሚዲያው ኢንቫይሮንመንት ጋር በተያያዘ ምህዳሩ ይሰፋል ብለን በምናይበት ጊዜ አንኳር ቅድም ሲጠቀስ እንደነበረው የመጀመሪያው ነጥብ ነፃነት ነው የሚለውን ነገር ታሳቢ እናድርግና በሚዲያው ፖሊሲ ሊታዩ የሚገባቸው ምናልባት ለዚህኛው አቅጣጫ ግልጽ ያደረግ የሚችለው ነገርና አሁን የብዙሃን መገናኛ መብቱን በምናይበት ጊዜ ምናልባትም መንግስት ስራው ሚዲያው በምን አይነት መልኩ ነው የሚያየው የሚለው ነገር ግልጽ ያለ ነገር የለም አልነበረም። ሚዲያው ፖሊሲ ራሱ እና አሁን ያላለቀ ሁኔታ ይሄ ነገር እየታየ ያለው ገና ባ ከ
ከመውሰድ ሂደት ጋር የሚያያዝ ነው። ግን እንዴት ነው የመቀዳዳዊ ሁኔታ እንዴት ይታያል? አሁን በአንድ ሆነ በሌላ ተያያዥ የሆኑ ህጎች ናቸው አሁን እየወጡ ያሉት እና አንዳቸው ከሌላቸው ረቂቅ ከሌላኛው ረቂቅ ላለመቃረሩ ከህገ መንግስቱ መነሻ ጀምሮ ወይም የኮር የዓለም አቀፍ መርሆች ጋር ምን ያህል ተጣምሮ ሁሉም አብሮ ይሄድ ነው የሚለው ነገር እኔ በደንብ መታየት ቢችል የሚል ነገር አነሳለሁ። ምክንያቱም አሁን እዚኛው ጋር የስም ማጥፋት በምናይበት ጊዜ የጥላቻ ንግግር ጋርና የሐሰተኛ መረጃ ጋር የሚያነሳቸው ነገሮች አሉ። ከዛኛው ጋር ምን ያህል የተናበበ ነው የሚለው ምክንያቱም አሁን ኮር በተቻለ መጠን የፕሬስ መብትን የማያጠብቅ የሚለው ነገር አለ እና እሱ ምን ያህል ሳይቀረን ይሄ የሚለውን ነገር በደንብ መታየት ይችል አክሮስ ሄዶ ማየት ይችል የሚለውን ነገር ማንሳት ፈልጋለሁ። ሌላው እኔ አሁን በጣም በምን አይነት ሁኔታ ሊታይ እንደሚችል አላውቅም። የሎካል ሚዲያዎች ከውጭ ብዙሃን መገናኛ ጋር በተለያዩ በኮንትራት እንደሆነ በምን አይነት ስምምነት እንደሆነ የማናውቀው ነገር አለ። ዜናና የዜና ፕሮግራሞችን የሚያስተናግዱበት ሁኔታ እያየ እና በምን አይነት አግባብ ነው በህግ ሊታይ የሚችለው ይህ ነገር የሚለው ምክንያቱም አሁን እዚሁ የተለያዩ የኤፍኤም ስቴሽኖች አሉ። የዶቼ ቬለ የቪኦኤ ኮንቴንቶች ዜና የሚያስተናግዱበት ነገር አለ። እሱ እንዴት ነው የሚታየው? ምክንያቱም ከህግ አግባብ ጋር ሲሪየስ መታየት እንዳለበት ስለሚሰማኝ ነው። ሌላው ምናልባት ሄሮ ሄሮ ከማስተማር ጋር ወንጀል ከማድረግ ይልቅ በፍትሐ ብሔር እንዲታይ የተደረገ ነገር እኔ ትልቅ እርምጃ ነው እያስባለሁ። ምክንያቱም የተፈጠረችው ትናንሽ የክፍተት ክሪሚናላይዝ ያደረጉ ጋዜጠኛውን ቢሃይንድ ዘ ባር ወይም በእስር ቤት የመጣ ነገር በቃ በጣም በመንግስት አስተዳደሩ የተጠናወጡ በሽታ ነበር እና ከዚያ አኳያ ጥሩ እርምጃ ነው እያስባለሁ። ወደ ፍትሐ ብሔር ምቱ የመጣበትን መንገድ እስቲ ግን እኔ በቅጣቱም ቢሆን በብር ደረጃ የተቀመጠው ልክ ነው እያለ ከፍ ለምን አለ? ምክንያቱም በአንድ ሆነ በሌላ መልኩ ነፃነቱን በተሰጠ ስ ሊከት የሚችል ወይም የአሸማቀቂነቱን ችሌንጅ ፌ እንዳይጠብቅ ከማድረግ ጋር የሚያያዝ እና ምክንያቱም የሚያነሳለቱ ለሚዲያው ብቻ የሰጠ ወይም ለመዋለት የሰጠ ነፃነት አለ። ከህዝብ የማወቅ መብትን ከማረጋገጫ መንገዶች አንድ የሆኑ ሚዲያ ጋር ተያይዞ እና እኒያ ሚዲያው ፖሊሲ ሊያየው ቢችል የሚዲያው ሮ እንዴት የሚታየው ዚያደር ላይ የሚለው ነገር ግልጽ ስራ ስለማይገኝ ነው። ለሚዲያ የሰጠው ሚና ወይም የብዙሀን መገናኛዎች የሚመጡትን ኃላፊነት ይልቅ የሚዲያዎቹ የሚታዩበት ሮል ወደ ተሳሳተ መንገድ እና እነዚህ ነገሮች በየአንቀጾቹ በደንብ ይታዩ የሚለውን ነገር ለማሳሰብ ነው። ብዙ ጊዜ ትኬት ሲደር
ማባንኮ የሚል ክል ይቀርብ በጣም አስቸጋሪ ነው እና ካለፈው በተለይ ካለው አዋጅ ጋር ተነሳስተው አሁን ተይዞ ያለው በጣም ደበላ ያደረጋቸው ይሄ ነገር በጥሩ ጎኑ ና ነው። ግን አሁንም ቢሆን ትንቢትና በትማካከል ያለው ድምር ነው። ትንሽ ቢራታ የበለጠ ሌላው ቀጣሉ በተመለከተ አሁን ከዳ ላይ ያለው አዋጅ ከበዘሽሮ የሚለው አዲሱ ረቂቅ አዋጅ የአንተዋርቶ ከሰቶቶ ሪፖርት ነባለ ትንሽ ሚዲያው ላይ ሆነ። ምክንያቱም አብዛኛው የሚዲያ ክፍል አብዛኛው በዚህ ግርግር ከተማቱ አካሄደ ያለ ስለሆነ ከሰቶቶ ሪፖርት በወንጀል ጉዳይ ቢበዛ ባሉ ፍርድ መንጠት አለበት ይላል። ይህ ጥሩ ነው። ከሚዲያ ንጣርተ ግን ከፍርድ ቤቶቻችን አቅም አንዳት ሳያወገን የማይሆን ነገር አሁን በዛ ላይ ያለው እንደተለት ድጋሪ ያለ ይመስለኛ እ ለመጨረሻ ጊዜ የተከተትበት አንድ ክት አዳመት ተኩረት ነው። ሁልጊዜ ያለው ክሎት በተረ ረበረበን አንድ ወር መዘበር ይላል። የመጀመሪያው የህዝብ ብሮድካስት አገልግሎት ባለፈቃድ ግዴታዎች በሚለው ርዕስ ውስጥ ከቀረቡት መካከል በህብረተሰብ ላይ የተመሰረተ የህዝቦችን አንድነት የሚያንጸባርቅ ፕሮግራሞችን አቅረብ የሚለው እጅግ መስሎኛል። በጣም ጥሩ ነው። በፍትሐዊነት አገልግሎት ተብሎ የተቀመጠው ለጋራ ጥሩ ነው። በጣም በቀጥታ ስርጭት የሚሰራቸውን ወቅታዊ ጉዳዮች ላይ ወይም ፕሮግራሞች ሲቀርቡ መስማት የተሳናቸው ሰዎች ለመከታተል እንዲችሉ የፕሮግራሙ ይዘት በተባለ መስኮት በምልክት ቋንቋ እናቀርባለን ተብሎ የተቀመጠው ጂነስ የሚያዩ በርካታ ጉዳይ ሆናቸዋሉ። በስተመጨረሻ እስካሁን ሲጠቀስ የነበረው የኢንፎርሜሽን የስማ ትራንስ ጉዳይ የወንጀል ራስ ማስቀደም ከቶ ወደ አባሪ መጣቱ ነው። ሲሚ የሚያበረታታ ኢንዲያክሶል ይህቃቱ ዘንዳ እንደ ከተሳው እንደው ይቻላሉ ታሚ ይላቸው ማምረት ጉዳዮች ምንና ልስ ነው ለፍተታ አንገስ አስሩስ በተራምቶ ሶስት ውስጥ ለቀላል ሚስተሩ በዚህ አንገስ ስለ አንድ ተጠቀሱት የሞንድ አባላት መካከል ጠቅላይ ሚኒስትሩ በዚህ ንዑስ አንቀጽ አንድ ከተጠቀሱት የሞንድ አባላት መካከል አንዱ በሰብሳቢነት የተለያየ ደግሞ በምክትል ሰብሳቢነት ይሰይማሉ። ሰብሳቢና ምክትል ሰብሳቢ ተቃራኒ ጾታ ሊኖራቸው ይደረጋል። ተቃራኒ ጾታ ነው ያሁን ለሚያማሱ አታይ ምክንያቱም የሆነ ነው አለው የምክትል ሰብሳቢ ዋና ፍቃድ መመሰል ያለው መቼም በዚህ ቆጣብነት እናራቃለን ይላች ምንድ ነው የሚለት ሁለት ወንዶች ወንዶች ብዙ ወንዶች አሉ በሴቶች ጀምርተ ነው ሁለቱም ወንዶች ወንዶች አሉ ወንዶች ስለተቀመጠው ወንድም ሴት ብለው ሊኖሮች አሉ። ይህ ለመቀበሏ ምንድነ የራሷ ሰርተኔ በጣም ናያ ነገሮቻቸዋል ደግሞ ለጥቀስ ያህል ነው። በ2017 ውስጥ ዋና ስለት በሾትና ሳላትነት የማሳወቅ ግዴታ በሚለው ድረስ ውስጥ በየጊዜው የሚታተመው የህትመት ዋና አዘጋጅ በማንኛውም ምክንያት የተሟላ የህግ ችሎታ የለውም የተሟላ የህግ ችሎታ ያለው ኋላ
አስተሳሰብ አንዱ አስተሳሰብ ትግል ችሎታ ቢኖረው ቀጥሎ ይመረጣል። ነገር ግን የግድ ደግሞ የግድ ችሎታ ሊኖረው ይገባል ተብሎ ይቀበል ያገባው ምንድነው ሊሆን የሚሻለው ሲባል የአራሚያ ስራት ያክል የህግ አማካሪ ህግ አማካሪ የሚሰራው ስራ የህግ ሰው ቢነት የህግ አማካሪ ቢኖረው ጥሩ ብዙዎቹ አሁን ዛም ባለስልጣኑ
ክብር ስላለበት ድጋፍ ስላለበት ድጋፍ በተደጋጋሚ ታገኛለ። ሌላኛው ጠቅላይ ሚኒስትሩ ከመሾሙ ጋር የተነሱ ነገሮች ናቸው። በማራሚታ ሳብ የበጣ ቤታ እንዲሁ ጊዜ አድሚኒስትሬቲቭ ጋዎች ያየናቸው ከሆነ ባላንሱ ምንድነው? አንዳንድ ጊዜ ኢንዲፔንደንስ ይባላል ጋቨርንመንት እና ኢፊሽንት የሆኑ ረጅም ፕሮሲጀርስ ውስጥ ሊገባ ይችላል እና ሁልጊዜ ባላንሱ በጣም በፍጥነት ሚሳ ፕሮሲጀር ማስቀመጥና በተቻለ መጠን ደግሞ ኢንዲፔንደንት የሆነ ፕሮሰስ እንዲሆን ማድረግ ግን የጠቅላይ ሚኒስትር ሎሚኔት ማድረግ በጣም ጎበዝ በጣም የተለመደ አሰራር ነው። ሶሉሽኑ ፕሮግራሚንግ ነው። እነዚህ ሆኑ ኖሚኒዎች ላይ ምክር ቤቱ ሆነ ህዝቡ ከቤት ስሙት እንዲያደርግ በአግባቡ መስጠት ልጆች ምንላይ ህዝብ ሊሳተፍ ማለት ለምሳሌ መጨረሻ ላይ የሲ ማህበረሰቦች እንዲጠቁ ያለ በግልጽ ያለ እንዲጠቁ አባላትን በመንገድ ላይ ተሳትፎ እንዲያደርጉ ይበረታታል። ስለዚህ ኢንዲፔንደንት ኖሚኔሽን ቢሆን ፕሮሰሱ ይሄን ነው እንጂ የምናደርገው ማንኛውም ሲስተም ያው ሰውቶ ነው እንዴት ነው ያ የመገልገያ መሰረት ደግሞ አጭርና ብዙ ወጪ ማያስወጣ ሆነ የጋቨርንመንት ኢፊሽንሲ ይጠቀል። ስለዚህ አንዱ ሰውስባት ሌላው ኮንቴንትን በሚመለከት የሚያስቀመው 10% ስ የንግድ ተቋም ቢያንስ 10% ዶላር ኮንቴንት ላይ ይዛቸው ባለ ዜና ፕሮግራሞች ወዘተ እንግዲህ 15 ወዘተ ግን ሪኮግኒሽን ይኖርሻል ግን አሲስቴን ፐርሰንት የሚለውን ማየታችን መለስ። መጨረሻው ምናልባት የፖለቲካ ፓርቲዎችን የሚመለከት የፖለቲካ ፓርቲዎች ሁለት አይነት ነገር ነው። አንደኛ የሚዲያ ብሮድካስት ሚዲያ ፎርማት በባለቤትነት መጉራት የሚለው ነው። ከዚህ በግልጽ ውስን ሆኑ ውስን ባልሆኑ ላይ ፖለቲካ ፓርቲዎች በባለቤትነት የሚዲያን ኢንፍሉዌንስ በሚመለከት እንዳቆሞች ነገር ፕሉራሊስ ብዛነት ያለው ሚዲያ ማለት በፖለቲካ አመለካከት ብዛነት ያላቸው በጤና በማህበራዊ ጉዳዮች ብዛነት ያላቸው ይሆናሉ እና ሚዲያ ለአንዱ አስተሳሰብ ሊግ ያለች ይሄ መፍትሄው ሞስች ሆን ያ እና ሁለቱም ሊገኙ አንዳንዱ የተሰው ጉዳይ ለህግ ማስፈራር ያቸው ነገር ግን በዚህ ደረጃ ደግሞ ለምሳሌ ከምርጫ ህግ ጋር የሚያደርገው
የምርጫ ጊዜ የመገናኛ ብዙሃን ስርጭት በተመለከተ በዚህ ዋ ብቻ ሳይሆን በምርጫውን ጉዳይ ሽባት ስለሆነ እነሱ አገሮችና ድንጋጌዎች ተናፍለው አንድ አይነት ስፕሪት እና አንድ አይነት ስህተት እንዲኖራቸው ባለክስታን በቲም ደረጃ የተገናኘ የሰራ የሚገኙ ከሌሎች ሞች ጋር ለምሳሌ የመገናኛ ብዙሃን ወንጀል የሚለው እኛ ዚጋ ለማሻሻል የሞከርነው ነገር የወንጀል ህጉ ላይ ደግሞ ማሻሻል እየሰራ ያለ የወንጀል ስርዓቱ እንዲቀንስ የጥናት ቡድናለ ከሱ ጋር አብሮ ስምንት የተለያዩ ወርኪንግ ግሩፖች አሉ። አብሮ ተናቦ የመስራት ስራ ለመስራት ኦልሬዲ እየሰራ ነው። የበለጠ አጠናክረን ለመቀጠል እንሞክራለን። የዚህ የስም ማጥፋት ከፍችች ጋር የሚለው ነገር አይ በህግ ስም ማጥፋት ዴፊኒሽኑን ስትጀምር በዚህ ዋጅ አይደለም ዲፋይን ተደርገው በተሀቢዎች ምር በሌሎች ጎች ላይ ምንድን ነው የሚለው አለ ብሎ ፕራክቲሱ ስም ማጥፋት ትችትን እንደማያካት ዴፊኒሽኑ በራሱ ይታወቃል። ግን ኢንፈሲስ ለመስጠት ያንን አያካትም የሚል ነገር ለማሳየት ሞር ገንዘብ ይበል የሚለው ነገር ይዘዋል። የስም ማጥፋት ላይ የተቀመጠውን ከመቶ ሺህ ብር በዛ ብለን ስንጮህ ጭራሽ ሞት ታደርጋችሁ የሚለው እርግጥ ነው። ግን ደግሞ መቶ ሺህ ብር ወጣበት አሁንና አሁን ሶስት መቶ ሺህ ብር ያለው ዋጋ ያለው ከዛ ውጭ የመገናኛ ብዙሃኖቻችን አገኙ። ትናንት መቶ ሺህ ብር ሲባሉ ቀጥታ ሚዲያውን የዛኑ ቀን ማታ የሚዘጋበት የተባለ ምት እንደነበረ እንዳያስበ ደግሞ ብለዋል። እነዛ ሁሉ በመቶ የሚፈቅዱ ሚዲያዎች የጠፉት ሲከሰሱ ዛ ተጠፋል። መቶ ሺህ ብር የላቸው በመቶ ሺህ ብር ይዘጋሉ እና ኢፌክቱ ከሆነ ከአንድ ግለሰብ ፕሮፖርሽናል አልነበረም። እዚኛው ላይ የተሰጠው የማያተርፍ ከሆነ ሌላ ሜካኒዝም ፍርድ ቤት ሊወስድ ይላል። ዝርዝሩ ታያቸው የሚያተርፍና የማያተርፍ ስለዚህ 300 ሺህ ብር ያለው ሰው 300 ሺህ ብር የሚጠይቅ ወይም ደግሞ 300 ሺህ ብር ቢከፍል ተመጣጣኝ መሆኑን ፕሪንስፕሉ ተቀምጧል። ስለዚህ ገንዘቡ 300 ሺህ ይቀጣል ማለት ነው ማክሲመም ነው። ግን ካለው ሁኔታ አንጻር በተለይ ብሮድካስቲንግ ሚዲያ በዚህ በብዙ ሚሊዮን ብር በሚያንቀሳቀስበት ኢንቫይሮመንት ውስጥ ያን ትንሹ አራትና አምስት ጋዜጠኛ ይዘው የሚንቀሳቀሰው ትንሽ የፕሪንት ሚዲያ ብዙ ሚሊዮኖች የሚያንቀሳቀሰው የብሮድካስት ትልልቅ ስቴሽኖች ጋር እኩል መጠን ይቀጠማል። ደግሞ ፌስታሉ ለፍርድ ቤቱ ማክሲመም ጣራውን አስቀምጦ ዝቅ የሚል መጠን አስቀምጦ ነገር ግን ፋክተሮቹ ከፍና ዝቅ ሲያደርግ በእነዚህ መሪዎች አማካኝነት ይንቀሳቀስ የሚለው ነገር ነው በማድረግ የተሞከረው እንጂ ነሰሰብ ለማስፋት ወይም አንሶላል መቶ ሺ ሶስት መቶ ሺ ሁን ሳይሆን ሶስት መቶ ሺ ሊዘር ነው የሚያደርግ ጥፋት ካለ እዛ ድረስ ማክሲመም ይሄ የሚል ቴክኒክ እንደሆነ ላይ ለማድረግ ነው። የፍርድ ቤት ጊዜ ሰላሳ ቀን አላነሰም ወይም ፍርድ ቤት ከቀሰው ጊዜ ፍሬው ትክክል እንዳልከው ከምክር ቤት አባላት ከነድሮ የሚቀረብል ጥያቄ ነው። ግን ፍርድ ቤቶቻችን ወደዛ አቅም እንዲመጡ በዛ ጊዜ ውስጥ ምላሽ እንዲሰጡ ማስቀመጡ የተሻለ ነው። አሁን ስለማይችሉ ሶስት አመት ብለን ህጉ ረጅም ጊዜ እንዲዘል የምንፈልግ ከሆነ አሁን ማስቀመጥ ያለብን ወደዚህ እንዲመጡ ህጉ ወደ አስቀመጠው ቀን እንዲመጡ ነው እንጂ ወደ ፍርድ ቤቶቹ ኢንኤፊሸንት ወደሆነ እና በሚወስድባቸው ጊዜ ቤት ማለት የበለጠ ዳሜጅንግ ነው የሚሆነው እና አስቀምጦ ወደዛ እንዲገቡ ጫና እንዲኖሩባቸው ማድረግ ይጠቅማል ከሚወሰደ ነው። አንቺ ተቃራኒ ስታ ቢለው ቅድም ተገልጿል። ከብቃት ጋር ሳይሆን ሙሉ በሙሉ የተወሰኑ ፕሮቪዥኖች እንደውም ያንሳል ነው። አሁን በቅርቡ ከጀንደር ላይ የሚሰሩ እንትኖች ጋር ሲቪል ማህበራት ጋር ኢንጌጅመንት አለ። የእነሱ ቅሬታ ጀንደር ሴንሲቲቭ አይደለም የአዋጅ የሚል ነው። ስለዚህ አንዳንድ አቅሞች ላይ በተቻለ መጠን ተሞክሯል ያንን ሪስፖንድ ለማድረግ ነው። እነዚህ ቃላት የአስቸኳይ ቅጣት መጠኖቹ አስቸኳይ አዋጅ እንዴት መግለጫ እንዴት ዲፋይን ይደረጋል እና የመሳሰሉ ጉዳዮች የብሮድካስት ሬጉሌሽን በተፈጥሮ በዋናው ካረንት ሌጅስሌሽን ከሚቀመጡት ይልቅ ብዙ ነገሮች የሚቀመጡት ዝርዝር ጋይድላይንስ ፖሊስ በሚባሉ ጉዳይ ላይ ነው እና አዋጁ ማየታችሁት ከሆነ በዚህ ጉዳይ ላይ ዝርዝር ነገር ያወጣል። አሁን በቀጣይ ተፈትሾ የሚስተካከለው ጉዳይ ምንድን ናቸው የሚለው ነገር ኤግዞስቲቭሊ እዚህ ታምራት አለ ከባለስልጣኑ ጋር ቁጭ ብለን እኛ ያወጣናቸው እና እነሱ ደግሞ በተግባር የገጠማቸው ነገሮች የመናበብ ስራ ይቀርናል። ነገር ግን የወጡት ጉዳዮች ሲወጡ እንዳሻው ዲስክሬሽነሪ ባወቅሎት የፈለገውን መመሪያ እያወጣ በዋናው ህግ ላይ የተቀመጠውን መንፈስ ደግሞ የሚያበላሽ ተግባር እንዳይተገብር መመሪያዎችን ማሰር ያስፈልጋል። ከታሰሩ በኋላ ግን በዝርዝር ጉዳዮች የሚለዩት ማብራራት ያስፈልጋል። ነገር ግን ብዙ ጉዳዮችን በዝርዝር ካልተብራራ ውል እንዳሉ እንግዲህ የእንግሊዝና የአውስትራሊያ አይነት ሀገር የብሮድካስት ካያችሁ የእንግሊዝ ለምሳሌ አሁን ከረንት ያለው አዋጃቸው 610 ገጽ ወደዛ ውስጥ ነው የሚገባው እና
ያንንም እስክንሸከም ድረስ በዝርዝር ህጎችን የማውጣት ነገር ነገር ግን ሲያወጡ ስቴክሆልደሮችን ኢንቮልቭ እንደሚያደርጉ የሚከተሏቸው ፕሪንስፕሎች የግድ ሊኖሩ እንደሚችሉ እና ፕሮሲጀራል ሜካኒዝሞችን የማስቀመጥ ነገር የተሻለ አቶች ነው ብለን ያሰቡ ማህበራዊ ሚዲያ ዲፋይን ቢደረግ ጋዜጠኛ ዲፋይን ያደረገ ደግሞ ፐርፐዝ ነው። ጋዜጠኛው ከሌለ ብሎ ማድረግ የአዋል ትግባ ሳይሆን ቀጣሪ የሚዲያ ተቋማት ኃላፊነት መሆን አለበት ከሚል ነገር ግን ማህበራዊ ሚዲያ የሚለው ረጅ ኤክስሉ ከተደረገ ምንድን ነው ብለን ዲፋይን አድርገን ነው የሚለው ነገር ይህ በቅርቡ ይጠናቀቃል የምንለው መንግስት ነው የሚወስነው። ማህበራዊ ሚዲያ ከሌሎች ቤት አደርጋለሁ በሚባ አብሮ አላይ ማድረግ ነው እና ይህን ዲስከሽን ያደረገ ሆኖ ደግሞ ራይፕ አድርገው ወደ እጃችን የሚገቡ ምናምኖች ደግሞ ሊፈራርጎ የተሻለ ኤቪደንስ ቤዝ የሆነ ውሳኔ ለመወሰን ነው እንጂ የሚለው ኮንሲደር የሚደረግ ነገር ነው ነው ደሳኛው ቲያትርና አርቲስት ወይም ይሄ የፈጠራ ስራዎችን በተመለከተ አይቲንክ የተሰጠው ፍ በመገናኛ ብዙሃን ውስጥ አይገዙም። ራሳቸውን የቻለ አሁን በመመሪያ የሚተዳደሩት እሱን የቻለ ራሱን የቻለ አዋጅ ማውጣት ላይ ክፍተት አለ። እሱን ሪኮመንድ አድርገናል በእኛም ጥና። ነገር ግን እነሱን እንደ መገናኛ ብዙሃን አይቆጠሩም። መገናኛ ብዙሃን ለማን ናቸው የሚለውን ኦልሬዲ ኤክስክሉድ ያደርጋቸዋል። ማን ማን ነው የሚለው ፐርፎርሚንግ አርትስ፣ ቲያትር እንደዚህ የመሳሰሉ የጥበብ ስራዎች ገበር የሚያደርግ ራሱን የቻለ ራሱ ዝርዝር ህጎች አሉ። እነሱ ግን ሌላ የህግ ማዕቀፍ ማድረግ ወይም ደግሞ ስታቱሱ ከፍ ማድረግ የሚለው ነገር ፕሬዚደንት ዲስከሽን የሚደረግ ጉዳይ ነው። ነገር ግን ጥበብ ሎካል ጥበብን አርትን የመሳሰሉት እነዚህ የፈጠራ ስራዎችን የሚያዳብሩ ወይም ለእነሱ ትኩረት የሚሰጡ ፕሮግራሞችን ሎካል ይዘት አብሮ ማገናኘት እና እነሱ በግልጽ ማካት የሚለው ግን ፖዘቲቭ ብሎ ስለሆነ የበለጠ እናስተካክለው የምችለው ነገር ነው። የስበት ቁጥር ስርዓትን በተመለከተ ሁለት አይነት ሞዴል ያሉ እርስዎስ ቁጥሩን ራሱ መገናኛ ብዙሃን ይወጣ ጋር በኋላ የሚወጣበትን ነገር ፍሬምወርክ የሚያስቀምጡ አገራል ሙሉ ለሙሉ የሚወጣል። እኛ ኢኒሻል የነበረን ሀሳብ የመገናኛ ብዙሃን ለመመዝገብ ሆነ ወደዛ እንዳይገባ የህግ ድጋፍ ወይም የህግ ክፍተት ስለሆነ ያሰቃየው እሱን ለመቅረፍ ሚኒመም ጋይድላይን ነገር ፍሬምወርክ ነገር በዚያ ዋግ እናስቀምጥ ብለን ዲስከሳት ነበር። እሱ ግን ዞሮ ዞሮ ኢትዊኒንዳ ስታቹተሪ ሰርፍ ሬጉሌሽን ሆኖ ስለሚያል ያንን ጉዳይ በፈቀዳቸው መንገድ ራሳቸው ሬጉሌት ያደርጉ ይችላል። ያ ማለት ዲፎልት ሲያደርጉ መንግስት የሚኖረው እዚህ ላይ የተሰጠው ስልጣን መበሰው አይደለም። ነገር ግን ስፔሱ እነሱ ወደ ልጅና ይሄ ነው የሚል መንገድ ሪፋይን እንዲያደርጉ ይሰጣል። እንደው ቅድም ምስጋና እንዳለው ድጋፍ ይሰጣል። ያ ስበርሴ ቁጥር ሰዓት ሬጉላተሪ ሜካኒዝም ተግባራዊ የሚያደርጉ ተቋማት ጋር አብሮ የድጋፍ ሰላምት ያጠናክራቸዋል የሚል ነገር ማስቀመጥ ነው የተቻለ። ሌላ ይሄ ሚዲያ ፋንድን የማየት ነገር እሱ ከመንግስት ጋር የሚደረግ ነው። ኦልሬዲ ይህ ሀሳብ ከሌሎች ተቋማት መጥተዋል። የበለጠ የመረበር ያለበት ገናል የታያ ጉዳይ ነው። አንዳንድ ጉዳዮች ለማነሳሳት ለመሳሰሉ ቢብራሩ ማግባር በነገራችን ትርጉማቸው በሌላ ህግ በግልጽ የተቀመጡ ጉዳዮችን እንደገና ትርጉም መስጠት ስለማያስፈልግ አመፅ ማነሳሳት የሚለው ግሎባል ዴፊኒሽኑ ይታወቃል። በእኛም ግሎባል ደግሞ እሱን ዲፋይን የሚያደርግ ራሱን የቻለ የወንጀል ህግ አለ እና እያንዳንዱ ነገር የማንሳት ሳይሆን እሱን ዲፎልት ያሉ ወይም በእሱ ጥፋት የተሰሙ ሰዎች በምን አይነት ሊያዩት ይኖራል ብሎ ለመጥቀስ ነው እንጂ እያንዳንዱ ነገር ዲፋይን ማድረግ ማለት ለሚዲያ ሲባል እያንዳንዱ ኮንሰርቶች እንደገና ዲፋይን አይደረግም። ግን ለአዋጁ እጅግ በጣም ወሳኝ ነው። እሱን ለመረዳት አስፈላጊ ነው ከተባለ ግን በክሮስ ሪፈረንስ ቢሉ ቢሆን በዚህ አዋጅ ይህን ቃል የተጠቀምነው በዚህኛው ህግ ውስጥ ቢተብሮ የተደረገ መሆኑ ብሎ ሊንክ መፍጠር ግን በቀላሉ ለሱሱ ማድረግ ይችላል። መረጃ ምንጭን ያለበለጽ ጥበቃ ላይ ገንዘብ እንዴት ይቀጣል? በነገራችን ላይ ይህን ወይ ሲደረግ ያለው ቅሬታ ይህን ያህል አደጋ የሚያስከትል ፈጽሞ መረጃ ስጥም ካለ እስርን ማስወገድ ፌር አይደለም የሚል ነው የቀረበው። እና የገንዘብ ቅጣት ጭምር አይሆን ይሄ አሁን ግሎባሊ ጋዜጠኛው በሙያው የተነሳ ተጨማሪ ጫና ሊኖርበት አይገባ። እሱ አንድ ነገር ነው። ጋዜጠኛው ጋዜጠኛ ስለሆነ ሌሎች ግለሰቦች የሚደርስባቸው ኃላፊነት አይደርስበት የሚለው ግለሰብ ማቅረብ ምን ያህል ያዋጣል? ጋዜጠኞቹ ፕሪቪሌጅ ማድረግ ምንም እንኳን የሎቢ ኢንተረስት ቢኖራቸው የሚለው አይ እና አሜሪካው ጭምር ቅድም ሞዴል ተብሎ በተጠቀሰው ማድረግ ጭምር
ብዙ የሚያወዛግብ ነጥብ ነው እና እኛ ይሄ ኢምፔይመንት በአድሚኒስትሬሽን ኦፍ ጀስቲስ ላይ እሱን ማሰናከል ተብሎ የሚነጡት ቅጣቶች በጣም ከባድ ሆኖ አትሊስት ከችሎት መክፈር ወይም ደግሞ የፍርድ ቤት ትዕዛዝ ካለመቀበልና ከገንዘብ ቅጣት አንጻር የሆነ ነው እንጂ ኦልሬዲ ፍርድ ቤት እኮ ጉዳዩን መርምሮ እነዛ ሶስት ኮሙሌቲቭ ኤለመንቶች መሟላታቸውን ካረጋገጠ በኋላ ምንጭን ጥቀስ የሚለው እንጂ ምንጩ እንዳይጠቀስ የሚያደርግ መሟላት ያለባቸው ጉዳዮች በሙሉ ተቀምጠዋል። ኦልሬዲ በፕሮቶኮል ያስቀመጣቸው ቅጣቶች ማለት በጣም ሊኒየንት ነው ተብሎ እንደሚተች ካለ መሰቀል እሱም ይወገድ የሚለው አይ ቲንክ ኢትስ አንፕሬሲደንት ያን ያደረገ እንደው ሌላ ሀገር በመልካም ተሞክሮ ብላችሁ ብታሳዩ ደስ ይለኛል። ስለሌለ ማለኛ ነው የበለጠ በጣም የተሻለ ጥበቃ ይሰራል ብለን በሚወታችን እዚሁ ላይ አይ ሌላኛው ተናጋሪ ያንሱ ያለው አስተያየት ግን በጣም ሊኒየንት ሆነ ከባድ አደጋ ያስከተለ ጉዳይ ስለሆነ ምንጩ የመግለጽ አለበት። ጥበቃ ያስፈለገበት ምክንያት ግን ዞሮ ዞሮ እንደዚህ አይነት ኃላፊነቶች እንዲገልጽ በቀላሉ መፍቀድ ሰዎች ራሳቸውን ደብቀው ማንነታቸውን ደብቀው መረጃ እንዳይሰጡ ይገለግላል። እሱን አለማግኘት ደግሞ መረጃውን የሚጭንቀት ያመጣበታል። ክሪቲካል የሚባሉ መረጃዎች እንዳያገኝ ስለሚያደርገው ያ ጥበቃ ላይ ጋዜጠኛ መስጠት ማለት ሴክተሩ የተሻለ መረጃ እንዲያገኝ ጥበቃ መስጠት ተብሎ ስለተደረገው እና ከዛ ጻ በዚህ ማዕቀፍ ውስጥ ብናደርገው ግንጋት ግባቶቻችንን ለማለት ነው። የመረጃ የመገናኛ ብዙሃን የፋይናንስ ምንጭ በተመለከተ ሌሎች ሀገሮችን እኛ ለቤንችማርክ የወሰድናቸው ሀገሮች ውስጥ ዝርዝር ድንጋጌዎች አሉ። ቱሪዎች የሮዲንግ ምንጩ ይሄ ነው ተብሎ የእኛ ቅድም አብ የጠቀሰው አይነት ነገሮች እኛ ጋር ሙሉ በሙሉ ያገኝባቸው ራሱ የቻለ አዋጅ ስላለ እሱን አዋጅ በዚህኛው አለማካኘት መቀየር እንደሚሰራ እና የሚለው ዝርዝር ጉዳዮች የሚመለከት አዋጅ አለ። አዋጅ ላይ ራሱ ቅሬታዎች አሉ። ስለዚህ እሱ ላይ ያለው ጉዳይ በዚህ አዋጅ መፍታት ወይም ካለ ደግሞ ያ አዋጅ የተሻለ አተረጓጎም እንዲኖረው የተሻለ ስሜት እንዲሰጥ እዚህኛው ላይ ተጨማሪ ድንጋጌዎችን ማስገባት ሚኖችን ነው ልንወስድ የምንችለው። የፋይናንስ ምንጭን በተመለከተ ግን ዋናው ምሹ ያለው ኮሚኒቲ ብሮድካስቲንግ እና የንግድ የኮመርሻል ብሮድካስቲንግ እንዴት ነው ምንጫቸው ማምጣት ያለባቸው በሚል የሪስትሪክቲቭ የሆነ ፍሬምወርክ ያላቸው ሀገሮች አሉ። እሱን በአንገባ ያገኝ ነገር ነው ያለው። ግን ዛሬ ከነበረ ውይይት አንጻር ብዙዎቻችሁ የፋይናንስ ላይ ድንጋጌዎች የሉም የሚለውን አስተያየት ካየን በኋላ ምናልባት እንደገና ድጋሚ ማየት ካለብን ልናየው ይችላለን። ከድጋ ከእናንተ አስተያየት ድጋሚ ፍትሽ አለበት የሚለውን ለቤት ስራ ንሰና የበለጠ በቀጣይ የሪኩፍ ላይ ለማካነት ሞክራል ማለት ነው። እሺ፣ ከማጠቃለያ በፊት